አሰላሙ አሌይኩም ወረሕመቱላ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ተዳሚዎች እንደምን አምሽታችኋል ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ መተናል እስከ ፕሮግራማችን ፍሰን ድረስ አብራችሁን ቆዩ ሰበር ዜና። ከሚሴን ጨምሮ በርካታ ከተሞች ከአሸባሪው ህወሀት ነጻ ወጥተዋል በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደው ኦፕሬሽን የተለያዩ ከተሞችን ከአሸባሪው ህወሀት ነጻ የማውጣቱንና በጥልቀት በመግባት የአሸባሪውን ጀሌዎች የመማረክና የመደምሰስ ተግባሩን ቀጥሏል በዚህም መሰረት በጋሽና ግንባር ቀውዝ ና ጭላ ከተሞችና አካባቢያቸው ከአሸባሪው ሀይል ነጻ እየወጡ ሲሆን በወረኢሉ ኢሉ ግንባር በተደረገው ኦፕሬሽን ደግሞ አጅባር ተንታና ዶባ ከተሞችና አካባቢያቸው ነጻ ወጥተዋል በተያያዘም በከሚሴ ግንባር ማጀቴን ጭረቴን ከሚሴን ርቄን ወለዲን አልቡኮ ከተሞችንና የቃሉ ወረዳን አብዛኛውን ክፍል በመቆጣጠር ጥምር ጦሩ ወደ ኢንዱስትሪ ከተማ ኮምቦልቻ እየገሰገሰ ይገኛል ዛሬና ትናንት በተደረጉት ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም በመልቀም ላይ ሲሆን አብዛኞቹ ጀሌዎች ሲደመሰሱ ቀሪዎቹ እጅ በመስጠት ላይ ይገኛሉ በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ሀይል ንብረት ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል የአሸባሪው ህወሀት ጀሌዎች በጠንካራው የወገን ጦር አይቀጡ ቅጣትን ተቀጥተው እየተበተኑ ና እየተደመሰሱ በመሆናቸው ህብረተሰቡ ራሱን በማደራጀት አካባቢውን እንዲጠብቅ ጀሌዎቹን እንዲማርክ እንቢያሉትንም እንዲደመስስ ንብረት ንብረትና ትጥቅ እንዳይወጣ እንዲያስቀር መንግስት ጥሪ ያደርጋል የመንግስት ኮሚኒኬሽን አገልግሎት በቀጣይ መረጃ። ከአዲስ አበባ ከተማ የተውጣጡ 30 ሺህ ተማሪዎችና መምህራን በመጪው ሰኞ በሰሜኑ ጦርነት እየዘመቱ ዘማቾችን ሰብል ለመሰብሰብ እንደሚሰማሩ ተገለጸ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ዘመቻ ትምህርት በሚል መሪ ቃል የዘማች ቤተሰቦችን ሰብል ለመሰብሰብ የትምህርት ማህበረሰብ አባላትን ወደ ተለያዩ አካባቢዎች ሊያሰማራ መሆኑን ገልጿል በዚህም መሰረት ቢሮ የዘማች ቤተሰቦችን ሰብል ለሚሰበስቡ ከሰላሳ ሺ በላይ ዘማች ተማሪዎች መምህራን የትምህርት ባለሙያዎችና አመራሮች የፊታችን ሰኞ ህዳር ሰባት ቀን 214 ዓ ምህረት ሽኝት እንደሚያደርግ ነው እያገለጸው የሽኝት መርሃ ግብሩም ከጠዋቱ አንድ ሰዓት ጀምሮ ከፍተኛ አመራሮችና የትምህርት ባለድርሻ አካላት በተገኙበት በአበበ ቢቂላ ስታዲየም የሚከናወን ይሆናል ወደ ቀጣይ መረጃ ስንሸጋገር የአልጀዚራ ጋዜጠኛ መሀመድ ተወከል በኢትዮ ኤርትራ ጦርነት ላይ ጋዜጠኛ ሆኜ ለዚሁ ለምሰራበት አልጀዚራ ሚዲያ ዜና ልሰራ ባድሜ ተገኘቼ በወቅቱ የሆነውን አይቻለሁ የሩዋንዳና የሱዳንን የአፍጋኒስታን የኢራቅን የሊቢያን ጦርነቱን ተዟዙሬ ሁላቸውንም ዜና ሰርቻለሁ እዚህ ና ጭፍራ ግንባር ግን ያየሁት ለየት ያለ ነው የሰው ልጅ እንዲህ በጅምላ መሞትን ግን አይቻል እንዳለ ገና ወጣቶች ናቸው ከዚህ ከኋላ ትንሽ ራቅ ያለ ቦታ አለ እዚያ ቦታ ላይ ህዝቡ ሶስት ቀን ሙሉ ቀብሮ ያልጨረሰው ሙታን አለ ይሄ ሁሉ የትግራይ ወጣት ረግፎ ምን እንደሚገኝ አላቅም ብቻ እንዴት ብዬ ልገልጸው የማልችለው አስከፊ የሆነ ሞትን አይቻለሁ ያልሰለጠኑ ወጣቶችን አብሶ ጦርነት ላይ መማገድ ለምን አስፈላጊ እንደሆነ መልስ የሌለው ጥያቄ ነው ለህዝብ ሰው ወይም ድርጅት ምንም የጦርነት ብቃት የላቸውን ልጆች እሳት ላይ ማግዶ ማስፈጀት የህዝብ ተሟጋችነቱ እምኑ ላይ እንደሆነ አላውቅም የኢትዮጵያ መከላከያ ሰራዊት የተደራጀ ነው ብቃት ያለው ሰራዊት ነው የምስራቅ አፍሪካ ግዙፉ ሰራዊት ነው በእግር ውጌ አለም ያደነቀ ወታደር ነው አሸባሪዎች ገና ለገና የኢትዮጵያ መከላከያ ሰራዊት የሚለው ስሙ ሲነሳ በፍርሀት የሚሸነፉለት ሰራ ዊት ነው ምንም ብቃት የሌለውን የህዝብ ልጅ ከቤተሰቡ በግዳጅ ቀምቶ እዚህ ሰራዊት ፊት አምጥቶ መማገድ ለአሸናፊነት የሚደረግ ትግል ወይም ውጊያ አይደለም ህዝብን ለማስጨረስ የሚደረግ ውጊያ ነው ጋዜጠኛዋ ጥያቄን ጠየቀችው መሐመድን መሐመድ እንደው አሁን ምን አይነት እንቅስቃሴ እይታይሃል ውጊያው ምን ላይ ደርሷል ትላለ መሐመድ መልስ ሰጠ የትኛው ጦርነት ነው ጦርነቱ እኮ እንዳለ የትግራይ ሰራዊት እየተባለ የሚመጣ ሁሉ ተማግዶ ተጨርሷል አሁን የቀሩት ማውጫ እየፈለጉ ነው የመንግስት ወታደሮች እየተከታተሉ መሳሪያ መሳሪያ እየተረከቡ ነው የዘረፉትን ንብረትና መሳሪያ ይዘው እንዳሄዱ መንግስት ዙሪያውን አጥሮ እጅ ስጡ መሳሪያ አስረክቡ እያላቸው ነው በተለያዩ የእምነት ቦታቸው ውስጥ እጃቸውን የሰጡ አሉ አሁንም እየሰ እየሰጡ ነው የሚሻለውም ይሄ ነው ይሄ ጦርነት አለም ስም እንደሰጠው የትግራይ ሰራዊት ተብሎ በሚዲያ እንደሚነገረው አይደለም አጠቃላይ ጦርነቱ አቅማቸው ከማይፈቅደው የኢትዮጵያ ወታደር ጋር የትግራይን ወጣቶች በግድ እየማገዱ ማስጨረስ ነው ከሚነገረው ጀርባ ካሜራ ያላየው ብዙ ነገር አለ የትግራይ ህዝብ ወታደር ቲዲኤፍ ተብሎ የሚነገረው ነገር ና መሬት ላይ ያለው የተለያየ ነው ጋዜጠኛ ጠየቀች መሐመድ ስለዚህ ጦርነቱ አብቅቷል የትግራይ ተገንጣይ ቡድን ተሸንፏል ነው የምትለው መሀመድ መልስ ሰጥም አዎ የትግራይ ታጣቂዎች ተሸንፈዋል ህዝብ አስጨርሰው በድንጋጤ ቆመዋል መከላከያ ሰራዊቱ በቅርብ ቀን ዋና ከተማዋን መቀሌን ጨምሮ ሙሉ በሙሉ እየቆጣጠራል ዝግጅቱም ለዚያ እንጂ በአፋር ግንባር ያለው ጦርነት አብቅቷል እንደ ነገርኩሽ የመንግስት ወታደር እየተከተለ መሳሪያ መልቀምና የፈረሱ መዋቅሮችን ማደራጀት የህወሀት ሀይል የያዙትን መሳሪያ እየተከተለ ማስቀረት ነው የያዘው ፊት ለፊቱ ቆሞ የሚዋጋው ሀይል የለም ህወሀቶች መጀመሪያ በነበሩበት ውጊያዎች ላይ ያላቸውን ሀይል አስጨርሰዋል ከትግራይ እስከ ደብረ ሲና ቡርቃ ጭፍራ ድረስ ሲገቡ በመቶዎችዎች የሚቆጠሩ ወጣቶች እየተማገዱ ነው ጥያቄዋ ጠየቀች ጋዜጠኛዋ መሐመድ የአብይ ወታደር እንዴት ይህንን ሀይል በአጭር ጊዜ አግኝቶ በፍጥነት ጦርነቱን ማሸነፍ ቻለም መሐመድም መልስ ሰጠ የአብይ ሳይሆን የኢትዮጵያ መከላከያ ሰራዊት ና የኢትዮጵያ ህዝብ መዋጋት ከጀመረ አመት አልፎታል ዛሬ አይደለም ሀይል የነበረው አጠቃላይ ጦርነቱ የህልውና ጦርነት ተደርጎ ነው በኢትዮጵያውያን እየተወሰደው በዚህ ጦርነት ላይ መሳሪያ ያለው ብቻ ሳይሆን የሌለውም ህዝብ ዋጋ ከፍሏል ገንዘቡን ህይወቱን ማንነቱን ጾታውን ገብሯል የቆመ ከብት ሳይቀር ዋጋ ከፍሏል ያኔ ነው ጦርነቱ እየተጠናቀቀው አብ ያደረገው መልሶ ያለውን ሀይል አደራጅቶ ዘመናዊ ቴክኖሎጂን ተጠቅመው። ጦርነቱ ህዝብና አገር ሳይጎዳ በፍጥነት እንዲጠናቀቅ አዲስ ስልት ይዞ ወደ ጦር ሜዳ ገብቷል ጦርነቱ በትንሽ መስዋዕትነት በዘመናዊ ቴክኖሎጂ እንዲጠናቀቅ እየነደፈው የጦርነት ቀመር ውጤት አምጥቷል ከዚህ በኋላ በኢትዮጵያ መከላከያ ሰራዊት እዝነት እንጂ የህወሀት ሀይል የሚድነው ባሸፋ ባሸናፊነት አይደለም ይህ ጦርነት ዘመኑ በ ፈጠረው የረቀቀ ቴክኖሎጂ የሚታገዝ ጦርነት ነው እንዳልኩሽ የኢትዮጵያ መከላከያ ሰራዊት በማንኛውም ቀንና ሰዓት መቀሌን ጨምሮ ሌሎችን ቦታቸው የሚቆጣጠርበት አቅም አለው እፊቱ ላይ ሊያቆመው የሚችል ሀይል የለም እንዳይኖር አድርጎ ነው ውጊያውንም መቀይሶ እየተራመደ ያለው ጽሁፉን ያዘጋጀው ሱሌማን አብደላህ ነው ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃ ይህን ይመስል ነበር ስለ ተከታተላችሁን እናመሰግናለን ነው ከመረጃዎቹ ጋር አብራችሁ የቆየሁት አህናን ጣህኒኝ የዩትዩብ ቻንላችንን ሰብስክራይብ በማድረግ ቤተሰብ ይሆኑ